ወንድምና እህቱ ታስረዋል አማማቱ ድንገተኛና አሰቃቂ መሆኑን ተከትሎ የቅርብ ግንኙነት ያላቸውን አካላት ይዤ ምርመራ ጀምሬያለሁ አለ የአርባ ምንጭ ከተማ ፖሊስ ሰላም ጤና ይስጥልን ጉድኛ ቲቪ አድማጭ ተመልካቾች እንደምን አላችሁ ይህ በዚህ ሰሞን የሰኘው ፕሮግራማችን ነው በዛሬ በሰሞን ፕሮግራማችን በኢትዮጵያ ፕሪሚየር ሊግ የባህር ዳር ከነማ ድንቅ የአማካይ ተጫዋች አለልኝ አዘነ በድንገት ህይወቱ ማለፉ ከትናንትና በስቲያ ተሰምቷል። በቅርቡ የጋብቻ ስነ ስርዓቱን በቤተ ክርስቲያን በቁርባን የፈጸመው አዲሱ ሙሽራ ድንገት ህይወቱ ማለፉ ተረጋግጧል። በትናንትናው ዕለትም ስርዓተ ቀብሩ ተፈጽሟል። እንግዲህ ይህንን ተከትሎ ነው የአርባ ምንጭ ከተማ ፖሊስ አማማቱ ድንገተኛና አሰቃቂ መሆኑን ተከትሎ የቅርብ ግንኙነት ያላቸውን አካላት ይዤ ምርመራ ጀምሬያለሁ ሲል ትናንትና ይፋዊ መረጃን ያቀረበው። በዚህም መሰረት ወንድምና እህቱ በቁጥጥር ስር ውለዋል። የኢትዮጵያ ብሔራዊ ቡድንና የባህር ዳር ከተማ የመሃል ሜዳ ተጫዋች አለልኝ አዘነ ለህልፈት መዳረጉን ተከትሎ ቤተሰቦቹ በህግ ቁጥጥር ስር መዋላቸው ተሰምቷል። የአርባ ምንጭ ከተማ ፖሊስ ኢትዮጵያ በሰጠው መረጃ አማማቱ ድንገተኛና አሰቃቂ መሆኑን ተከትሎ የቅርብ ግንኙነት ያላቸውን አካላት ይዤ ምርመራ ጀምሬያለሁ ብሏል። የአለልኝ አዘነ ህይወት መቀጠፍ ምክንያት የሆኑ ጉዳዮችን ለማወቅ የስልክ ልውውጦችን ከመመርመር በተጨማሪ በዙሪያው የነበሩ አካላትንም በቁጥጥር ስር እንደዋለ ፖሊስ ገልጿል። ከዚህ ጋር በተያያዘ ሌላስ እነማን ተያዙ? ለሚለው ጥያቄ የምርመራው አካሄድስ ምን ይመስላል? ሲል ለአርባ ምንጭ ከተማ ፖሊስ አዛዥ ለሆኑት ኢንስፔክተር አብርሃም ቡሄ ጥያቄ ቀርቦ ነበር። የተጫዋቹ መሞት በተሰማበት ወቅት አጠራጣሪ ጉዳዮች ስለነበሩ ፖሊስ የምርመራ እንቅስቃሴ ጀምሯል ያሉት ኢንስፔክተር አብርሃም በዚህ ወቅት ወንድምና እህቱን በቁጥጥር ስር አድርገን ምርመራ ያካሄድን ነው ሲሉ መልሰዋል። በሶሻል ሚዲያ እየተዘዋወረ ያለውን የእናቱና ባለቤቱ መያዝ በተመለከተ ለተነሳላቸው ጥያቄ አሁን ላይ ከእህትና ወንድሙ ውጪ የተያዘ አካል የለም በማለት ወደፊት ግን ከተያዙት የሚለቀቅ ካልተያዙት ደግሞ የሚያዝ ሊኖር ይችላል ብለዋል። አሁን ላይ ምርመራውን በፍጥነትና በጥንቃቄ እያካሄድን ነው ያሉት ኢንስፔክተር አብርሃም ቡሄ ውጤቱን ለመላው የኢትዮጵያ ሕዝብ ለማድረስ ማሰባቸውንም ጠቁመዋል ይላል የደረሰን መረጃ። ውድ የኛ ቲቪ አድማጭ ተመልካቾቻችን እንግዲህ የህልፈቱን ከሰማንበት ቀን ጀምሮ የተለያዩ መረጃዎች ይወጡ ነበር። የሞተው በእንደዚህ ሁኔታ ነው፣ ራሱን አጥፍቶ ነው፣ ሰው ገሎት ነው፣ ብዙ ነገሮች እየተባሉ ነበርና እንደዚህ አይነት ብዥላሉት ጥያቄዎቻችን ምላሽ ይኖራል ብለን እናስባለን። ፖሊስ የሚሰጠውን እንግዲህ የመጨረሻ ውጤት እንደደረሰን ወደ እናንተ የምናቀርብ ይሆናል። ነገር ግን ህልፈቱ ከተሰማ ጀምሮ እስቲ የነበሩትን መረጃዎች ወደ እናንተ ላድርስ። የካናል ፕላሱ ጋዜጠኛ ይህንን መረጃ አጋርቶ ነበር። ለእረፍት ወደ ቤተሰቦቹ ቤት አርባ ምንጭ ባለቤቱን ይዞ እንደሄደና ቤተሰቦቹ ትዳሩን እንዳልወደዱለት ጭቅጭቅ እንደነበር ከዛም ሞተሩን አስነስቶ አዲስ ወደሚሰራው የግል ቤቱ በመሄድ የኤሌክትሪክ ምሰሶ ላይ ራሱን አጠፋ ብሎ ነበር የዘገበው። ከመሰረተው ትዳር ጋር በተገናኘ ተደጋጋሚ ጭቅጭቆች እንደነበሩ በዩቲዩብ ቻናሉ አጋርቷል። ጋብቻውን ከፈጸመ ገና 15 ቀን ሳይሞላ ሞቱን ሰማን። ሞተ። ለአርባ ምንጭ እግር ኳስ ጥቁር ቀን ሆነ ሲሉ ጓደኞቹ በአካባቢው የሚገኙት አብረው የሚጫወቱት ደግሞ ይህንን ሐሳብ በድረገጻቸው አጋርተዋል። አለልኝ አዘነ በባህር ዳር ከነማና በብሔራዊ ቡድናችን ለደቡባ የእግር ኳስ ፈርጥ ከተማ አርባ ምንጭ አምባሳደሯ ነበር። አመለሸጋው ልጃችን በሜዳ ውስጥ በሚያሳየው ብርቱ ትግል ብቻ ሳይሆን ከሜዳ ውጪም በበጎ አድራጎት ስራው ስሙ በደማቅ ቀለም የተጻፈ ምግባረ ሰናይ ብላቴና ነበር። ከአርባ ምንጭ በተለምዶ ልማት አባራማ ሜዳዎች ተነስቶ ገና በለጋ ዕድሜው በራስ ጥረትና ብርቱ ትግል
هجرون جمر اسكا موكل تالاك قدل صفال يباهر دار كانما دقا فيوج يلب سونو يوم يمهال ميداتشو موتر النمي هي فقكتا يمي الليو برطول جاتشن باسادقاتشو كدست بيتا كريستيان توفيتنا استمهرو مسارت بكدون سقاونا بكور دومو قابتشاونا زنتو بدستا اسكرون اسرام مستقان سايمولاو لجورو يكبه دزينا سمان او مهالون باناوكم وندماتشن راسونات افاتا بلوال عملاك الدوس جورجيس نبال بيتونا لبيتسابو مسنانات نستقلن بمالت قادنيوچو يهنن تناغروال او اجيك بتقام ياسكفال ياساسنال قابتشون بفزامة باسرام مستقانون قدي يهنن السكاكي يموت عدقا مسمات بدعم كبارنو بتلي لبالا بيتو او لبالا بيتو السوان هونن بن ملكتو السواج عموست هونن يهنن چگر انديت عدرقن يمنن قواقوهو بلنس الناسب چك بدعم كبارنو لبالا بيتو مسناناتن يستلن فتاري سناتون ستو بدنا اقو يتو للاحيوت ديقات مات انمن يالن يالوم بزوهو غادين وشوام هالونا نيام يزيجيت كفلاتشن لبيت سابو بادك علي بزوري أولا لوبامولو مسناناتن انمن يالن اندا خاقرم تاقورتنا البلنو يمن ناسبو مكنياتوم يهنن يمسالة يقر قواس تيج اواج ماتات نقا تسفا عالن با اقر قوازو زرف يمن نفلقاتشو نوتيت انديامت عالن وانجاوچ ودنيا هاجر انديقبو انمنيالننا يهنن نغر ياسا كلنال كمنلاچو مرط تچواچوچاچن ايتوبيا كافراچاچو تچواچوچاچن اندو نونا كنا بزو يطبقو نبره تسفامت تطلوبت نبر يهنن ماطات بتام اجيك بتام كبار نونا لا اغر كواس ابالاتوش بمولو لا سلطانيوچم يهنن حازن لدرسباچو بمولو اجيك بتام منازنالن فتار انجدي نفسو بكبر ترفلن يقروتنم يطبقلن بخازن وسط يالوتنم مصنانات يستلن يالن يا زاريون زغجيتاچلن بزيحو انقواچالن لميقتلوت ليلوچ يميوطو تكوس مرجاوچ يزن يمنقرب يهونال بتلي بوليس اطارتو من اگنيا بمن مكنياتس اموته ማንነውስ ሊገለው የቻለው ኡነት ራሱንስ አጠፋ ሆይ የሚለውን ደግሞ ፖሊስ የሚሰጠንን መረጃዎች ይዘን የምንመለስ ይሆናል እስከዛው ድረስ ቸርን ሰንበት።